ነጭ ሸሚዝ ያረከው ወንድም ስለ ጤንነት ጸልይላለሁ። እሺ ከዚህ ቤት ሳትወጣ ፈውስ ይዘት ሄዳለህ። አሜን። ይኸውልህ አንተ አጣይም እኔ በራ ያያለው እዚህ ጋር ሰዎች ደም እንደሚሰጣቸው የሆነ ደም እየተሰጠ ራ ያያለው ንጹህ የሚያምር ደም እና ይሄ ከዘር ሀረግ የሚመጣ ሰውነትን የሚይዝ ማንኛውንም እስቲ ከፍ አድርጉ ስኳር ቢሆን መርገም ደም ግፊት ቢሆን በኢየሱስ ስም ሰብረዋለሁ አሁን። አሜን። ጤንነት ሰላም አይደለም። ልክ ነው? Yes. ያማሃል? ምን ምን ነው የሚያማ? ስኳር አለኝ። እና ወደዚህ እሱን ነው ምፈልገው። አጨብጭቡ ለጌታ ከበር። ስኳር ከደም ቆሻሻ ሊወጣ ነው። የቸርች ነህ? ከውጭ ነው የመጣው። የት? አሜሪካ። አሜሪካ። ከጌታ ጋር ሰላም ነህ አንተ? የተወሰነ ነገር ነበረኝ ወጥቻለሁ። የቸርቹ ነገር ስላየው ችግር ማለት ነው። አሁን ታምናለህ? አምናለሁ። ተመሰክራለህ? በደም አሁን የኢየሱስን ደም ነው መሰጠህ። አሜን። ይውል ሶስት መርገም ካንተ ላይ ዛሬ ይሰበራል። አሜን። ሶስት አይነት አሜን። ሶስት አይነት ህመም ካንተ ላይ ይሰበራል። አሜን። ለሰው የማይቻል ለእግዚአብሔር ይቻላል። እስቲ እጃችሁን ዘርጉ በጌታ በኢየሱስ ስም በሉ አንዴ። በህይወቴ ላይ ያለ ማንኛውም ነገር የተበጣጠሰ ይሁን በሉ። ታምናለህ? መተት መሰክራለህ? መሰክራለሁ። 28 ዓመት ሙሉ ሲታገልህ የነበረ መርገም ተሰበረ። አሜን። That's right. Yes. 28 ዓመት ላንተ የተመደበ ይሄ መርገም ልክ ነኝ? ልክ ነው። አዎ ልክ ነው። ልክ ትክክል። ይሄ መርገም ዛሬ ተሰበረ። አሜን። በጌታ በኢየሱስ ክርስቶስ ስም ስልጣን የፈውስ ኃይል ይግባበት። እሳት ይግባበት ከላው ላይ። ይሄ መርገም በሽታ አላዛርን ከሞት ያስነሳ ከዘርማን በዘራችሁ ውስጥ ያለ መርገም ይሄ ነገር አለ። እናንተን ዘር ውስጥ አንቆ ያዘ ይሄ በሽታ አለ። ዛሬ ከላው ላይ በኢየሱስ ስም ይቀለጠ ይሁን። አሜን። በጣም ይገርማል። በኢየሱስ ስም በኢየሱስ ስም ውስጥህን አየው። እጄን ያረኩ ታውቄ ነው የእግዚአብሔር ኃይል ያለፈበት ስለሆነ ሰዓት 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 ተሰበረ። ከኋላ ሰው ይሁን ሰዓት ፓወር ኢን ዘ ኔም ኦፍ ጂሰስ ፓወር ኦፍ ጋድ ኢን ማይት ኔም ኦፍ ጂሰስ ክራይስት የእግዚአብሔር ሰዓት። አንድ ሁለት አስተኛ እልልታ ጭብጨባ ለጌት ሰዓት ሰዓት የፈውስ ኃይል በኢየሱስ ስም ከደሙ ላይ ተነቅሎ ሲወጣ ይቻላል። ከላው ላይ ያለ በሽታ ተነቃቅሎ ይውጣ በኢየሱስ ስም። ይገርም ነው። ይው ተመልከቱ ሰዓት ካንቺ ጋር የመጣው እናት ምንሽ ነው? ባለቤት ተነስ አንቺ እርጅኝ። እዚህ ጋር የሆነ ችግር አለ እ ማላይ ነይ አውደዚህ እዚህ ጋር የሆነ ችግር አለ። ማህፀንሽ ላይ ኢንፌክሽን አለ። ልክ ነው? ይሄ ኢንፌክሽን ታድላቸዋል። አሁን ምንም የሚታይ ነገር የለም። እነሱ ጋር ቃል ከወጣ ግን ይሆናል። አሜን። እስቲ አጨብጭቡ ለጌታ ከበር። እዚህ ጋር ሚገርም ነው። አስራ ቤቶች ውስጥ የተቆጠረ ለአስራ ሁለት አመት የተከታተለ ኢንፌክሽን አለ። ልክ ነው? የስ እውነት ነው። ልክ ነው? እውነት ነው። አመቱ ልክ ነው? የስ ልክ ነው። ስለዚህ እግዚአብሔር ካየው ዛሬ ተሰበረ። አሜን። ያልኳችሁ ልክ ነው። በሁለታችሁም ላይ እዚህ ጋር በጣም አንቺን የሚያቃጥል
የሚዛወር ነገር አለ። ስለዚህ አኪም ያለው ኢንፌክሽን ነው። ኢንፌክሽን ማህፀንሽ ወደ ሌላ ነገር ሊቀየር ይችላል። ስለዚህ ከዚህ ስጋት አንቺ እንድትወጪ ትፈልጊያለሽ። ለዚህ ዛሬ ደግሞ ከዚህ ሳይወጡ ይሄን መርገም እግዚአብሔር ዛሬ ይሰብራል። ዘርጉጆቻችሁን ለሰው የማይቻል ከዘርማን ዘር የመጣ መርገም ይሰበር በኢየሱስ ስም። አሁን ነቀልከው ሂድ። Go in the name of Jesus. በጌታ በኢየሱስ ስም ውጣ ከለዋ ላይ። የሚገርም ነው። በነፃ የሚፈውስ ጌታ። እናንተ ብዙ ልጆች የወደቁ ልጆችን እያያዛችሁ ታሳድጋላችሁ። ስንት ልጆች አላችሁ? ሁለት ሴቶች። በእናንተ ትልቅ ፋውንዴሽን አያለሁ። ትልቅ በጣም ትልቅ ድርጅት አያለሁ። ይሄ ችግረኛን የምትረዱበት እንደ ኤንጂኦ አይነት እንደዛ አይነት ነገር በእናንተ ህይወት ይሰራል። ይህንን የማየው ምን እንደሆን ልንገርሽ፣ የማየው ልክ ነብሳት እንዳለው ሰው እንደሚሄድ ምንድን ነው እየተባለ ላኬም አይታይም። ልክ ነው። ይሄ መርገም ነው። ዛሬ ከዚህ ሰዓት ወጪ የናዝሬቱ ኢየሱስ ሰበረው። አስራ ሁለት ዓመት ነው። ልክ ነው። ልክ ነው። አስራ ሁለት ዓመት ሙሉ የተከታተላት ዛሬ ተሰበረ። እኔ ቃል ማውጣት ነው፣ ኢየሱስ መፈወስ ነው። እስቲ አጨብጭቡለት ለጌታ። ካሁን ሰዓት ጀምሮ የመጨረሻ ነው የሚሆነው። ከዛሬ ቀን ጀምሮ ለአስራ ሁለት ዓመት ከእንቅልፍሽ ሁሉ ማታ ማታ ይቀሰቅሳል። እንደተኛሽ ምንድን ነው እያልሽ እሱ እጅ ይጭናል እዚህ ጋር። ልክ ነው። እጅን ትጭናለ፣ ከዛ ይጠፋል። ከዛ ደግሞ ሌሊት ይመጣል። በቀን በሌሊት ሶስት ጊዜ ይመጣል፣ ይንቀሳቀሳል። ይሄ መርገም ተሰበረ። የሆነ የሚታይ ነገር አለ፣ ልክ እንደ ሴት ወግ እንደሚወጣ ከዛሬ ማታ ጀምሮ ከሌሊቱ ስድስት ሰዓት ከአርባ አምስት ሰዓት ያዥ አላርም የሚወጣ ነገር አለ። እልልታ ጭብጨባ ለጌታ ክብር። በኢየሱስ ስም የተፈታ ይሆን። እስቲ አፍሽን ክፈቺ። የተጸለየበት ዘይት ነው የክርስቶስ ደም። ጠብቋት። እሳት አንድ ሁለት ሶስት አራት አምስት ስድስት ዋጭው። አፍን ቲስ ደን ኢን ዘ ኔም ኦፍ ጂሰስ። አንድ ሁለት ሶስት አራት አምስት ስድስት ያዙት። ሳት ሳት። እልልታ ጭብጨባ ለጌታ ክብር። እኔ ብዙ መርፌዎች ሲሰባበሩ አያለሁ። ሰማኸኝ? የአንቺም ነገር አይኖርም። አሁን ለምብቲ ጌታ ገባ። ኢየሱስ ጌታ ነው። አንድ ነገር ብቻ ልበላችሁ። በአንድ ልጅ ላይ የወጣ የጠላት ቀስት አለ። ከልጃችሁ ሁለት አይደሉም? ሁለት ነው። አንድ ልጅ ላይ የወጣ ተጽዕኖ አለ። እግዚአብሔር ሰበረው። አሜን። በሰዎች አዝናሃል። በጣም በብዙ ሰዎች ነው ያዘንከው። እና እየሸሸ አያለው ከሰዎች ከሰዎች ጋር መከናኘትና ከሰዎች ጋር መሆን አብራቸው ፌሎሽ ማድረግ አትፈልግም። ከባድ የልብ ስብራት አለ። ልብን የሰበሩ ሰዎች ናቸው። ትቆምልኛለህ? ከፋር ጉጆቻችሁ አንተው ምንም አትፈልግም። እግዚአብሔር ግን በቀን እንዲፈርድ ትፈልጋለህ። ፍርድ እንዲፈርድ እግዚአብሔር እውነት እንዲያወጣ ትፈልጋለህ። ትክክል። ስትሸሽ ከምትወደው ጌታ ጋር ያለን ህብረት እንኳን እስከ መድከም ድረስ ደርሳል። ሰጥቼ ሁሉ አገሩን ጥሌ ኢትዮጵያ መጥቻለሁ። ከአሜሪካ? አዎ። እግዚአብሔር ብቻ ነው ይሄን ሚስጥር የሚያውቀው። ትክክል። ብዙ በህይወት የማትኖር የሚመስልህን ብዙ ቀናቶችን አልፈ ነው እዚህ የደረስከው። እውነት ነው። እግዚአብሔር ካንተ ጋር ባይሆን ኖሮ ዛሬ እንኳን እዚህ ጉባኤ መካከል አትገኝም ነበር። እውነት ነው። አሜሪካውን ተመልሰ ላቴር ነው ኢትዮጵያ መጣ። በቃኝ። ምን ሆንክ? በቃ እግዚአብሔር ገልጦታል። ቢስተካከል አትሄድም? ልጆች ስላሉኝ እሄዳለሁ። ለልጆች ሆይ አይዞክ። አንተ በጣም ቅን ሰው ነህ። በእውነት ብዙ ተጎድተሃል። እውነት ነው። ሰው በልቶ የሚጠግብ አይመስልህም? እውነት ነው። ለሰው ሰጥተህ
ሰጠው ብለ ለሰው ማታወራ ሰው አንተ እውነት ነው እግዚአብሔር ሰው እግዚአብሔር የሰጠን ነገር ከሰው ጋር ሼር አርገ ዘመነን ይኖርክ ሰው ነህ እውነት ነው አሁን ግን በ11ኛው ሰዓት ብቻኛ ሆንክ እውነት ነው ሰው አጣክ ሰው ተበቀለክ እውነት ሰይጣን አይደለም ሰው ነው የተበቀለክ እውነት ነው መጽሐፍ ቅዱስ ይናገር እንደዚህ ይላል አንተ አጋነት ቢነሳቆ በኢየሱስን ታሸነፈ በሰው ሲነሳ ምን ታደርጋለህ እሺ ሰይጣንን በስሜ ታወጣላችሁ ነው የተባለው እሺ ለሰው ምን እናምጣ ሃ ለዚህ ነው እኮ ዳዊት ሰዎች በእኛ ላይ በተነሱ ጊዜ አያችሁ መነሳታቸው ሳይንስ ደሞ ቁጣቸው በላያችን በነደደ ጊዜ በዚያን ጊዜ ሕያዋን ሳለን ምን ማደረጉን በዋጡን ዋጥ ጭጭ ምጭጭ አያ ኃይሉን አያችሁ እግዚአብሔር ግን እንደዚህ አለኝ ሰው ቢረሳ ሰው ላደረከው ነገር ዋጋ ባይሰጥ ያንተ ዋጋ ለኝ ጌታ በእጄ ላይ ነው ያለው አሜን ገና በሕይወት አኖርሃለሁ አሜን ሞትንና መጥፋትን በሚጠባበቁ ሰዎች ፊት እንደገና የመኖርን እድል እሰጣለሁ አሜን አጨብጭባችሁ ለእግዚአብሔር ክብር ስጡልኝ በጌታ እግዚአብሔር ነዚህ አለኝ ምረት አድርግላቸው እሺ አረጋለሁ ተዋቸው እሺ ከቻልክ በሕያው እግዚአብሔር ፊት ቆም ያለው የተበደልከው አንተ ነህ ያበላሹብህ ያንተ ነው እንዳነበረ ነው ያደረጉክ ብዙ ዋጋ ነው ያስከፈሉክ እውነት ነው በሕይወት ጭምር ከመኖር ይልቅ ሞትን እስክትመኝ ድረስ ነው ጣልቃ ገብቶ ብዙ ነገሩን ምስቅልቅልቅል ያደረጉብህ ጌታ ግን እንደዚህ አለኝ እፈርድልሃለሁ አሜን ሲጉባ ይፈረድልሃል በሉት ይፈረድልሃል ፕሊስ ጨምሩለት በጌታ ይፈረድልሃል ስለዚህ እኔ ማስበው ያው እግዚአብሔር የቀባይ ምስክሬ ሰባት ዋና ዋና ሰዎች አሉ ሰባት ታቃቸዋል እነዚህ ሰዎች ነገር ለእግዚአብሔር እንዳትናገር አልናገር ምንም እንዳታወራ ለእግዚአብሔር ስማቸውንም እንዳጣራ እኔ ያየው ነው በመንፈሴ ስማቸውን ብታነሳ እንኳን እዚህ በእነሱም ይሰናከሉዋል እናት ሸት ትክክል ነው ያየው ስለሆነ ነው በመንፈሴ ግን እግዚአብሔር እንደዚህ አለ ልጄ ተው ምህረት አርግ ዋጋህ በእጄ ነው ያለው ከዚህ በኋላ ትኖር ዘንድ እድሜ ጨምሬልሃለሁ አጨብጭባችሁ ለእግዚአብሔር ክብር ስጡልኝ አቤቱ እግዚአብሔር እንደተናገርከኝ ዋጋው ካንተ ዘንድ ይከፈልለት ምረት አድርግላቸው ተመለሰ በክብር አሜሪካ ትሄዳለህ አሜን አይቀርልህም አሜን ልጆች ስላሉክ ብቻ ሳይሆን እግዚአብሔር ሁኔታዎችን ስለሚያስተካክል አሜን ሄዘይ ሲያገኘው ታሪኩ ይቀየር አሜን ምረት አርክ ምረት ስልክ ደውለ ትች ያለው አይሻለም ትች ያለው እኔ ነኝ የተጎዳሁት እኔ ነኝ ያዘንኩት ግን ምን ብያለሁ ትች ያለው ምረት አርክ ያለው አባት ሆይ ያልከው ሁሉ በሕይወቱ ላይ ይፈጸም አሜን ነይ ባለቤቱ እግዚአብሔር ልክ ነው ያለው እውነት ነው እንተዋወቃለን አውርታችሁኛ እግዚአብሔር ያለው ሁሉ ልክ ነው ሁሉ ልክ ነው እግዚአብሔር እንደዚህ ያለኝ በአደባባይ በክብር አሜን ተደብቃችሁ እንደወጣችሁ ጥላችሁ እንደወጣችሁ አንተ ታያለ ብላችሁ ለሱ ብላችሁ እንደወጣችሁ ቀጣይ ግን በክብር ትሄዳላችሁ አጨብጭቡ ለእግዚአብሔር ክብር ምረት አንቺም ቂማት ያሽ ምረት ይደረግላችሁ